እኛ ምን ፈልገው ባጭሩ አባቷ ለሞተባት ህፃን ወይም ህፃን እናቱን ላጣ ህፃን ልጇን ላጣች እናት ልጁን ላጣባት በአጠቃላይም ደግሞ እንደ ህዝብ ጉዳት ለደረሰበት አካላችን ለሆነው ህዝባችን አጭር መልእክት አዘናቸው አዘን ሆነው ይሄ የትግራይ ህዝብ ብቻ አዘን አይደለም የትግራይ እናት ብቻ አይደለም የወለደች እናት በአጠቃላይ በኢትዮጵያ ውስጥ ያለች ልጅ ያላት አባት ያላት እናት ያላት ሚስት ባል ያለው ሰው የሆነ ሁሉ ሊያስበው የሚችለው ቀን መሆኑን በመጀመሪያ ደረጃ ይሄ መልእክታችን እንዲደርሳቸው እንፈልጋለን። እዚህ የተሰባሰብነው አሁን የፖለቲካ ትርፍ ፖለቲካ እናገኝበታለን እና ትርፍበታለን የሚል ጽንሰ ሐሳብ እንደሌለው በዚህ በመጀመሪያ እንዲረዱን እንፈልጋለን። ይሄ ሁሉ ህይወት ይሄ ሁሉ ዋጋ የተከፈለበት አላማው ምንድነው? ግቡ ምንድነው? ውጤቱስ ምን ተገኘ ብለን ብናስብ ምንም የለም። ዜሮ እንኳን አይሆንም። ምናልባት ከዜሮ በስተቀኝ በኩል ነገቲቭ የሆነ ነገር ሊሆን ይችላል። ግን ለምን ይሄ ሆነ ብለን ብንል ባስተሳሰብ ድህነት፣ ባስተሳሰብ ችግር፣ አረቆ ከመያዝ ችግር ዙሪያ ገባውን 360 ዲግሪ ከመያት ችግር የተነሳ ዝም ብሎ በግብታዊነት የሚደረግ ነገር ሀገርን ይሃል ነገር ህዝብን ይሃል ነገር ነገን ማያስ እንችል ዛሬ ላይ ብቻ ቆመን በሚደረግ እይታ ይሄን ሁሉ ዋጋን ከፍላለን። እነዚያ እናቶች እነዚያ አህቶች እነዚያ አባቶች ያለ ጧሪ ያለ ቀባሪ ወይም ደግሞ ልጆች ያላሳዳጊ ሲቀሩ የያንዳንዱን ይሄንን ይሄ ተጭ ማያርገው ይሄ ማይነካው ኢትዮጵያዊ ካለ ከኢትዮጵያ አስተሳሰብ ከኢትዮጵያ መንፈስ ውጪ እንደውም ከሰው አስተሳሰብ ጭምር ይወጣ ብቻ ነው ይሄን የሚያደርገው። የያዘን ከባን ግን ቀኑን ምን ብለን እንሰይመዋለን? እውነት ለመናገር ምን እንበለው? ይሄን ቀናው የነጻነት ቀን እንበለው? ለነጻነት የተከፈለ እንበለው? ድል እንበለው? ሞት እንበለው? የምን ቀን ነው ይሄንን እንበለው? ያለ መታደል ሆኖ አሁን ጌትነት እንዳለው እንደ ሀገር እንኳን እንዳናስበው እንደ ሀገር አልቆምንም። አሁን ግራ ገብቶናል። በተሰናከለ ሩቅ በማይሄድ አስተሳሰብ በተቃኛ ሀገር ውስጥ እየኖርን ይሄንን ነው ያተረፍነው። ስለዚህ የዛሬው ቀን በምን እንደሚሰየም ባላቅም ግን ሀዘኑ ትግራይ ላይ ላለቁት ወገኖቻችን፣ አፋር ላይ ላለቁት ወገኖቻችን፣ አማራ ላይ ላለቁት ወገኖቻችን፣ አጠቃላይ እንደ ሀገር በወደቁት ወንድሞቻችን የመከላከያ ሰራዊት ጭምር እንዳናስበው የጋራ እንዳናረገው ሌላ ደሞ ችግር አለብን። ሌላ ችግር ውስጥ ነው ያለን። ካንዱ ችግር ወደ ችግር ነው እንጂ ካንዱ ችግር ወደ ተሻለ ነገር መሸጋገር አልቻልንም። እኩይ የሆነ አስተሳሰብ ተቀምሮልናል። ይሄንን እኩይ የሆነ ሊያሻግር የማይችል ወደፊት ማየት የማይችል ዙሪያ ገባው መቃኘት የማይችል አስተሳሰብ አለ። ይሄንን አስተሳሰብ እስከምንጥል ድረስ ዋጋው ከባድ ነው። ዛሬ በተሰራ የመንደር አስተሳሰብ ትግራይ ብቻዋን ወየው ወየው ትላለች። አፈሯን ተረጫለች። እናት ደረቷን ትመታለች። ወንድም ወንድም እህቴ ይላል። ሌላው ደግሞ ይደልቃል አይደል? አያችሁት ክፉነቱ? አያችሁት ይሄ አስተሳሰብ የት ይዞን እየሄደ እንዳለ? አያችሁት ይሄ ስንኩል የሆነ እግር የሌለው እጅ የሌለው አይን የሌለው አይምሮ የሌለው አስተሳሰብ የት ይዞን እየሄደ እንዳለ? ስለዚህ ይሄንን ክፉ ዘመን በጋራ ሆነን ባንድነት ሆነን ዘመኑን ራስ አስተሳሰቡን ራስ መቀየር ካልቻልን በስተቀር ይሄው ነው በየተራ ነው የሚሆነውና የዛሬው ቀን ምን በሚባል ደረጃ ባልልም ግን ለነዚያ አሁን ለጊዜው እናቶቻቸው ልጆቻቸው አባቶቻቸው ወንድሞቻቸው እህቶቻቸው ለተረዱት በአካል ቆመው የነሱን ሀዘን ለተጋፈጡ ሰዎች መጽናናትን እንመኛለን። ለሞቱትንም እግዚአብሔር ዋጋቸውን ሰላማቸውን ለረፍታቸው ሊሰጣቸው መጽናናለሁ። አመሰግናለሁ። የወንድሞች እንደተናገሩት በመከራን የተገናኘ ነው። እውነት ለመናገር እንድንገናኝ ሲፈልግ ነበር የሚለው ደግሞ ሌላ ሞት ነው። እውነት ቀደም እንደተገለጸው አንድ ሞት ሳይሆን ሁለት ሶስት ሞት ነው። እነዚህ የተወሰነ ደረጃ ልጆቻችን ሊሆኑ የሚችሉ ታናናሽ ወንድሞቻችን እህቶቻችን የረገፉትና
እግዚአብሔር ያጽናን። በመጀመሪያ እንደዋናው እና መታወቅ ያለባቸው መስለኝ ለዚህ ያነሳሳል ሀዘኑ ይጋራችን ነው። ሀዘኑ ይጋራችን የሚሆነው አንደኛ ትግራይ ሀገራችን ነው። ትግራይ የሞቱ እህት ወንድሞቻችን ናቸው። መከራው ደግሞ ትግራይ ብቻ አይደለም። አሁን ትግራይ ስለተረዳ ነው እንጂ ከአማራ ክልል ሞቷል፣ ከአፋር ሞቷል፣ ከኦሮሚያ ሞቷል፣ ከሁሉም የሀገራችን ክፍል ሞቷል። ስለዚህ አንዱ ቁም ነገር ችግሩ መከራው የጋራችን መሆኑን ምንም እንኳን አጥር ቢኖር በእንደዚህ አይነት ሁኔታ ቢሆን አብረን መቆም ስላለብን ነው። ታቁታለች ትናንት ተነጋግረን ነው ዛሬ የተገናኘ ነው። ብዙ ሰው ነው የመጣው። እውነት ለመናገር በየቤቱ ሁሉም እንደሚያለቅስ የሚያሳይ ነው ይሄና የመጀመሪያው ቁም ነገር ይሄ ነው። ሀዘኑ የጋራችን ነው። የሞቱት ልጆች የእኛ እህት ወንድሞች ጭምር ናቸው። ይህንን ያደረገ ደግሞ ቅድም እንደተባለ ፖለቲካ ምናምን አይደለም፣ ሰውነትና ዜግነት ነው። ማንም ሰው የሆነ ማንም ዜጋ የሆነ በየቤቱ እንደሚያለቅስ በየቤቱ ይህን መከራ ተሸክሞ እንዳለ የትግራይ ህዝብም የአማራ ህዝብም የአፋርም ሌላውም ኢትዮጵያ ህዝብ እንዲያውቀው ይህን መልእክት ለማስተላለፍ ነው። እውነት ለመናገር እዚህ ትልልቅ ሰዎች ናቸው የመጣችሁት። ስለዚህ ይህንን ዛሬ ካላል እግዚአብሔርም አይወደውም የኢትዮጵያ አምላክም ዝም አይለንም እና አንደኛው ዋናው ይህንን ለማስተላለፍ ነው። ከዚያ ቀጥሎ አሁንስ ተምረናል። ቅድም ጌትነት እያለ ነበረ በዚህ ሰዓት ለሰዎች እያለቀስን ለሞቱት ሴቶች ወንዶች እያለቀስን አሁንም እየተኮስን ያለ ነው። መቼ ነው የምንማረው? መቼ ነው የምናቆመው? ይሄ የዚህ አይነት ሂደት የትም እንደማያደርሰን እያወቅ ነው የህይወት ምስክር ሆነን እያለን ለምንድን ነው የማንማረው? ስለዚህ ይህንንም ጥሪ ለማድረግ ነው። አሁን ባለው ሁኔታ የአንበሳውን ድርሻ መጫወት የሚችለው መንግስት ነው። ካወቀበት አልጠፋም፣ ህይወት አልወደመ ምናምን ማለት አይደለም፣ ግን አሁን እንኳን በዚህ ይብቃ የሚለውን መልእክት ለማስተላለፍ ነው። በጣም እርግጠኛ ነኝ ሁላችሁም በየቤታችሁ ተለቅሶ ነበረ ትናንት። የምንሰማቸው ነገሮች የሚገርሙ ናቸው። የሚገርም በዚህ ምድር ላይ ተፈጽመዋል የሚያሰኝ ነው። አምስት ልጅ ከአንድ ቤት መቅበር ማለት ምን ማለት ነው? እውነት ለመናገር ፈረሱ የምንላቸው ሀገሮች፣ ምስቅልቅላቸው ወጣ የምንላቸው ሀገሮች በዚህ ደረጃ ተረድተዋል? እንዲህ አይነት መከራ ወርዶባቸዋል? እርግጠኛ አይደለም። ሌላ ትናንት የሰማሁት ነገር አንዲት ሴት መሀነሽ ተብላ መውለድ አትችም ተብላ እድሜዋ ከገፋ በኋላ አንድ ልጅ ወለደች። ያ ልጅ ልክ 16 ዓመት ሲሞላው ይሄ ጦርነት መጣ። 16ኛ ዓመቱን ተከብሮ ወደ 17 ሄደ። ወጣ እንደወጣ ቀረ፣ አልተመለሰም። እቺ ሴትዮም ራሷን ገላለች። በእውነት መቼ ነው ወደ ሰውነታችን የሚገባ? መቼ ነው የምንማረው? መቼ ነው ይህንን በንጹሃን ደም ላይ የሚደረግ ቁማር የምናቆመው? መቼ ነው ይህንንስ የፓርቲ አጥር፣ የአስተሳሰብ አጥር፣ የኢዲዮሎጂ አጥሩን በቃ ሳንነጋገረው ልንቀር ነው ወይ የሚሉ ወንድሞች ናቸው ይህንን እንድንሰባሰብና እንድንነጋገር እንትኑን ያመቻቹት። እግዚአብሔር ያክብርልን። ስለዚህ አሁንም በተለይ ለትግራይ ህዝብ፣ በተለይ ለትግራይ እናቶች አሁን ትናንት እዚህ ሆነ በዚህ ወጣ በዚህ ተጀመረ በዚህ ተፈጸመ የሚለው ላይ አንገባም። ትናንትም ከትናንት ወዲያም ዛሬም የምናየው ነገር ግን ሰው መሆንን የሚያስጠላ ስለሆነ ሁላችን በያለንበት የምናደርገውን ሀዘን በጋራ እናድርገው ብለን የተገናኘን። ስለዚህ እግዚአብሔር ያጽናችሁ ለማለት ነው። ትግራይ እናቶች፣ ሌላውን የኢትዮጵያ ህዝብ በዚህ ሀዘን በየቤቱ ቁርምድ ብሎ የተቀመጠውን ሁሉ እግዚአብሔር ያጽናችሁ። ከእንደዚህ አይነት መከራ እግዚአብሔር ይሰውረን፣ ከዳግም ጥፋት ይሰውረን። ለዚህ ደግሞ ሁሉም የኢትዮጵያ ልጆች እጅ ለእጅ ተያይዘው ይስሩ የሚለውን መልእክት ለማስተላለፍ ነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ከመጨረሻው ልጀምር። ለመሆኑ ለነገው ምንድን ነው ሰርተን የምናልፈው? ይህ ጥያቄ ቀጥታ እኔ ነው የሚመለከተው። አባት ነኝ፣ ልጆች አሉ። እኔ ነኝ መሞት ያለብኝ፣ እኔ ነኝ ለልጆቼ አገርን መስራት ያለብኝ። ስለዚህ ኃላፊነቱም ዛሬ እኔ ፖለቲካ ውስጥ የገባሁት ፖለቲካ መሪ የሆንኩትም ለራሴ ለግሌ አይደለም። ለግሌ በቂ ነው። ህይወቴን ጥሩ ነው ያለው አሳልፋለሁ። ፕሮፌሰር ደርሻለሁ። የኢትዮጵያ ህዝብ ይክበር ይመስገን። አሁን የኢትዮጵያ ህዝብ ነው ያደረሰኝ። ስለዚህ ዛሬ ቁጭ ያለንበት ቦታ ነገ ለመቀመጣችን እርግጠኞች አይደለንም። ነገ ማን ነው ከኛ መሀል የሚወጣው? ከኛ መሀል ማን ነው የሚሞተው? አናውቀው። ምክንያቱም ይህ ስርዓት ያለፈው ስርዓት ተቀጣይ ነው። ያለፈው ስርዓት ነግሮናል። የአይን ቀለም ካላማረኝ የፈለግኩትን ላደርግ ይችላሉ ብሎ ነግሮኛል። ስለዚህ ያንን ስርዓት የሚያስቀጥሉ ሰዎች ነገ ምን ሊያደርጉ እንደሚችሉ አይታወቅም። ግን አንድ ትልቅ ትምህርት የምንወስደው ከትግራይ ማህበረሰብ፣ ከትግራይ እናቶች አባቶች ማህበረሰብ ዛሬ ትግራይ ውስጥ እናቶች አለቀሱ፣ አባቶች አለቀሱ አይደለም፣ ቤተሰብ ፈርሷል።
بيتسب يمابرسب مسرات يورو بيتسب فرصة تقرأوا سوستن يا جزينو سيفرس لمن نناقرب بس على سبات تعمد بركاتا بيتسب فرصة بنا تقرأ له فرصة بنا السد عند إثيوبيا عند أبا عند حاجة فرصة بنا بس على سبات تعمد بركاتا بيتسب فرصة بنا بيتيو إرتدات أورنت بركاتا بيتسب تقرأ له فرصة إيه سوستن يا جزينو يفرس يعني أباكاجو إني من دونه يمن تبكو كنجدي بحال يهوديان لا تجد بيتسب عند فرصة نو يمن نصلي نوم دم إثيوبياويان أندولا أندو كالكوما أندولا أندو كالتناجر أندو أندو لكسو كالانبا واقاتين يتولين من سوونا تاتين يتولين واقاتو سلز عونم بيت ببريه سران يالن بارتيوج نجمع متمتو بارتيوج اندسو الناس بلونيا اندسو الناس بلينا من من كرب النجار يالن عند هدنج هداتين اندمو اغزابير بسطن نفاس عير يمولانا عبيد زاري نفاسو بنكفاف النورو بكلر كلر بنكفاف النورو كأدسابا هجي برايو يلقن ميبقانين عير يجمتك أدسابا استنفسنا برنا يهونا لنا عائد لنا أباكا تسوچن نهون هزنون يمج عرشاو يادر قلل لتو يهولو يادر قلل يتقرائن بيتسب يأماران بيتسب يأفارن بيتسب الناتوش عباتوش سانات هتوش ونموشن إجزابير ياسناتشو إنيان مزيان نهونم إجزابير ياسنا لا تقل إننا سا نجن لمسرات النوتة كزارة جملة عند جانو نقوم النوتة كل بمسكنا له بسلام الله شنو ربي نيل سلام عليكم. أنت رأيك اللي هيك ماسك كبر من الجهات قال بيرفع تروح نتها هيك ما مكبر على البيت إذا أجر سرات ما هو على البيت. بتأم رجيمك إذا يكوي من الساوي سرات يلا بات أجر ناتنا. تقرأ كابي هواهات ميارجون عندنا نجروش هيك الناس راعتن بيسكبر عن تلاوم إنهم تكت كلناهم بلناس بنا مجمع روش كابي ببزا مست الناس رسو اللي هيك قاكربو دلاؤم يمكروم يتوياوم هنا عكر سلام ماستب قالو بلناس بنا بوسط ويالله نقدر ليلانو نتل مورد ያልተረዳነው ትንሽ ነገሩ ከሀዲዱ የወጣ ሲሄድ አይ ይሄ ነገር ትክክል አይደለም ነገ ይውሎ አድሮ የሚያመጣው መዘዙ ጣጣው እልቅቱ ብዙ ነው መንግስት እዚህ ጋር ማቆም አለበት ብለናል የትግራይ ተወላጆች ሁሉ ወደ ካምፕ ይሰባሰቡ ብሎ አንዳንድ ሚዲያዎችና ግለሰቦች የመንግስት ባለስልጣናትም የጠቅላይ ሚኒስትሩ አማካሪዎችም ሁሉ እየተነሱ ረመጃ ይወሰድ ይደረግ ሲባል ኖ ይሄማ አይሆንም ይሄ የለየለት እብደት ነው እንደዚህ ነገር አይሆንም ብለን በየማብራሪያ ሚዲያው በየሬዲዮ በየቴሌቪዥኑ በሚናገኘው እንደዚህ በየአጋጣሚዎች ሁሉ ይሄን ነገር አንቀበልም ብለን ተቃውሞ አንዳንዶቹ ليه؟ يتغير حزب يهواتين كده كفا؟ ثانياً يا مني نادرك يلك بلو يعني ناس صعب يا رامي بدو سوتش على. آين نانتين ده زي مثلو كونه تجمع؟ يشابيات أو روي بير ترات أو؟ وده يتغير يومي كباك كونه؟ إني أتجمع؟ يهوات يزمن أشي تراتنا. إسك زال درس كهواتي كاري علو كهواتي كار إيرك ألت بس من ألتنا كارين. إن ده زي كام لتنا؟ بزو بدل هذا سو بنادلنا. ይሁን እንጂ ለትግራይ ህዝብ ስንል ደግሞ እኛ ከህዋት ጋር እንቆማለን ብለናል ለጊዜው እንደዚህ እንደዚህ ነገሮች እንደመመጡ በደንብ ይታይ ነበርና አሁን ተብሎ የተሰሩ ነገሮችም አሉ በስተት የተሰሩ ነገሮችም አሉ በቀን በቀልም የተሰሩ ነገሮችም አሉ ብቻ የትግራይ ህዝብ የትግራይ እናቶች የትግራይ ወጣቶች ሀገር ያቀኑ ሀገር ያኖሩ ወግኖቻችን አልቋል አዘናችን ከባድ ነው ህመማችን በጣም ከባድ ነው ከሚገልጸው በላይ በዚህ አጋጣሚ ፈጣሪ ለሁሉ መጽናናት ይስጣችሁ እግዚአብሔር ያብርታችሁ ትግራይ እናቶችን የትግራይ አባቶችን የትግራይ ወላጆችን አዲስ አበባ ላይ ያሉ ውጭ ሀገር ያሉ በመላ ኢትዮጵያ ያሉ የትግራይ ተወላጆች መላው ኢትዮጵያ ህዝብ እግዚአብሔር ያጽናናን ከዚህ በላይ እኔ ማለት የምፈልገው ነገር የለም
ይሄ አደጋ ሰው ሰራሽ አደጋ ነው። ፈጣሪ የላከው የፈጣሪ ቁጣ ወይ የፈጣሪ መቅሰፍት አይደለም። እኛ ሰዎች የፈጠርነው በሴራ በተንኮል በውሸት በቅጥፈት የፈጠርነው ነገር ነውና በዚህ ሁኔታ ዜጎቻችን አልቋል። አሁን ሌሎች አካባቢ አማራ ክልል በነሻንጉል ጉራጌ ክልል ቢተዱ ወላይታ ቢተዱ ሲዳማ ቢተዱ አዲስ አበባ ከተማ ላይ በየጊዜው ስንቱ እንደሚታፈስ ስንቱ ዋጋ እንደሚከፍል አንዳንድ ጊዜ ከአየር መንገድ የሚመጡ ሰዎች ለልስ ሽፍት ስራ የሚሰሩ ፋብሪካ ላይ የሚሰሩ በተለያየ አምቡላንስ ምናምን የሚሰሩ ሰዎች ስለቁም ሰማለ ለልስ ስራ የሚሰሩ በጣም ተአምር ነው እዚህ ከተማም እየተሰራ ያለው ነገርና በጣም ችግሮቹ ውስብስብ ናቸው። ፈጣሪ ከዚህ ችግር ያውጣል። እኛም ልጆቹ ተሰባስበን አንድ ላይ ሆነን ታግለን ምንመከራው መከረን ምንታገለውን ታግለን ምንወቅሰውን ወክሰን ይሄንን ሀገር እንድናስከተል ፈጣሪ ይርዳን። ላዘነው ሁሉ መጽናናትን ይስጥ። ለሁላችንም እግዚአብሔር የሰላም ጊዜ ያምጣልን።